ይዘች ምርጥ ልጅ አባት መጣ በእናት እንዴት ወደ ቤት ይርክ ፋዘር እኔ ምሎት ቤት አደርሰውታለሁ። እሺ እሺ ምሎት የሆነ ነገር ፈልጊዎት ነበር የሚተባበሩኝ ከሆነ ምንም ችግር የለም እንተባበራለን። እኔ ራሴ እዚህ ያገኘሁት እንጂ ቤት ራሱ ለመጣ ያሰብኩ ይያለ ቤቶትን ስለማላቅ አጋጣሚ ደግሞ እዚህ ተገናኘን። የፈጣሪ ነገር በጣም ደስ ይላል። የሆነ የምጠይቆትና ምን ነገር አለ ይቅርታ ግን ንቀት እንደው መንገድ ላይ ስለጠየቁት ምናምን በጣም ይቅርታ። ምንም ችግር የለም ማጃማራ ይቅርታስ እኔን ስለጠየቅሽኝ ምንም ችግር የለም። የፈለክ ነገር ጠይቅኝ። ብር ብቻ ጆሮዬ አይሰማም። ሌላ ነገር ከሆነ ጠይቅ። ፋዘር ግን እኔ ገንዘብ ችግር ሳይሆን ገንዘብ ችግር የለም አለኝ እንደዛ ምናምን ብሎ እንዳይጠራጠሩ እኔ ሌላ ነገር ነው የፈለኩት። ገንዘብ ምንም ችግር ሳይጠውታለሁ። እንደሚያቁት ፋዘር እኔ ወደ 3 ሱቅ አለኝ ወደ 5 6 መኪና አለኝ። ያኔ ችግር የለም ገንዘብ ዘጭ ያለ ነው። በቃ ገንዘብ ምናምን ችግር አይጠራጠሩ። ፋዘር እኔ ፈለኩት እንግዲህ ልጅዎትን እንዲድሩኝ ነው እና እርሱ ፈቃደኛ ከሆነ ሽማግሌ ልካለሁ። እሺ ጥሩ ነው ምንም ችግር የለም። እሷን ጠይቅ። እሱ እሺ ካለች ሽማግሌን ትልካለች። መጀመሪያ እሷን አማክሬ ከዛ ነግራለሁ። እሺ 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 ፋዘር አላህ ያክብርልኝ ስለአከበሩኝ አመሰግናለሁ። እንግዲህ ቃል በተስፋ ተጠብቃለሁ። እሺ ምንም ችግር የለም። አይዞት እንግዲህ ምንም በገንዘብ አይጠራጠሩ ምንም ችግር የለም። አቤት ሰላምታቸው አቤት ትርስ ላይ ወልቆ ነው ምንም አሁን ቤት አደርስና እሱን አማክሬ መልሱን ነግራለሁ። ልክ እንደገ ችግር የለም አደርሶታለሁ። በቃ በተስፋ ነው ተጠብቀው። አብሽር በቃ እኔና እርሶ ከዚህ በኋላ ዘመድ ነን አይጠራጠሩ። በቃ ሽማግሌ ልካለሁ ጠይቋትና መልሱን ንገሩኝ። እሺ አብሽር በቃ አላህ ይክብሮት። ቴንክ ዩ ያላ አንዴ ሄሎ የት ነህ? በር ጋ በቃ እሺ ግባ ግባ ቆይ ልክፈትልህ። እሺ እሺ ና ግባ። ወጥሽ ሞራል ይፈርቼ ነበር አይደለ? አይ ወጣላ። እሺ እኔ ሻይ ቡና አንቺ ብቻ ነሽ ምንም ነገር አያስፈልገኝም። ቆጭ በይ አንቺ። እኔ እስከ መቼ ነው የምታገዘው በድብቅ እንደዚህ መመላለሰው አንቺ ጋር? እንዴ ምን ችግር አለው ለፍቅር አይደል እንዴ ብትመላለስስ? መላለሱስ ችግር የለውም። ጠቅልዬ አንቺን ማስገባት ነው የምፈልገው። እንዴ እኔ እኮ አልጠቀለልም አላልኩም። እኔ ለመጠቀል እኮ በጣም ዝግጁ ነኝ። አንቺው ዝግጁ ነኝ እንጂ እኔ ዛሬ ምኑን እጠቀልልሻለሁ? እና ታዲያ እንዴ ነው ዝግጁ መሆነው ማለት? ኦኬ ንገሪው ላጎትሽ ንገሪው ላጎትሽ እስከ መቼ ነው የምንቆየው? ንገሪውና ላግባሽ። እኔ በጣም መጠበቅ ሰልችቶኛል። ስለዚህ ላጎትሽ ንግረሽ ሽማግሌ ልኬ አንቺን መግባት ነው የምፈልገው። እኔ እኮ በጣም ደስ ይለኛል እንደዛ ቢሆን። እስኪ ለማንኛውም አጎቴ ታውቃለ በጣም ደረጃቃ ነው። በዛ ላይ ድጋሚ አጎቴ አሁን ብቻውን ያለው ማንንም የለውም። ግን እሺ በቃ ዛሬ ላናግረዋለሁ። በቃ ባለፈው እኮ ለነግረው ብዬ በቃ ትንሽ ታሙ ነበረ። ሲታመም በጣም ነጭናጫ ነው። እኔ ለዛ ነው እንትን ያልኩት እንጂ በቃ እኔም ራሱ በቃ አንድ ላይ ብንሆን ደስ ይለኛል። እና ለማንኛውም በቃ ላሳምነው ሞክራለሁ። ለማንኛውም ከአጎትሽ ጋር ተነጋግረሽ አሳውቂኝ። እኔ ከዛሬ በኋላ መጠበቅ አልችልም። ዛሬ ምንም ውጤቱን መስማት ፈልጋለሁ።
እሺ በቃ እስኪ ነግረዋለሁ እንደማንኛውም። እንደምታቂው ትምርቴን ተመረከ ከጨረስኩ በኋላ ከተመረከኩ በኋላ ስራ እንዳልጀመርኩ ታያለሽ። ስለዚህ እዚህ ሀገር ስራ መስራት አልፈልግም። አንድ ልብ ያንቺን አግብቼ ሌላ ሀገር ሄጄ መስራት ነው የምፈልገው። አንዴ ምንም ችግር የለም የትኛውን የትም ዋናው ላይ ከንተ ጋር መሆን ነው ታውቃለህ። ይሄን ነገር እንዴ አንተም እስካሁን ድረስ ለኔ ብለህ ይሁሉ ጊዜ እንትን አልክ በቃ እሺ። ወድጄ አይደለም እኔ በተመረኩት ፊልድ እዚህ ሀገር ቆንጆ ስራ የለም ለዚሁ ነው። ከዚህ ከወጣው ግን በጣም ጥሩ ስራ እንደምሰራ ታውቂያለሽ። አኔ ማኮሱን አምናለሁ አንተ ጎበዝ እንደሆን ካውቃለሁ። እሺ ለማንኛውም ወይኔ ሰዓቱ ደረሰ አጎቴ አሁን ነው የሚመጣው። እሺ ለማንኛውም ደውዬ ሰውቃለሁ። እንደውም ለምን ጠብቄ ዛሬ ነው አላናግረው እንዴ እንደዛ ከምታረግማ ነው ይበል በኔ ብለው ይሻላል። እኔ አጎቴ እኮ በጣም ትጫቃ ነው። አይ ምንም እንደዚህ ስለማልፈልግ እና ራሴ ብነግረው ይሻለኛል። እሺ እሺ እንዳልሽ በቃ እንደዛ ካልሽ ልሄድልሽ። በቃ እኔ እደውልልሃለሁ በኋላ። እሺ አጎቴ እንዴት ነህ? ሰላም ነሽ? ሰላም ነሽ? ቆይ እኮ ዛሬ ደግሞ ምን ሆነህ ነው? እዚህ እዛ የሆነ ብርዝ ነገር እየጠጣሁ ነበርኩት። ምን ነው ልዬ ቤቱ ይሞቃል። ደግሞ ወንድ ወንድ ነው ሆና ሴት ሴት ነው የሚሸተው? እንደ አጎቴ ደግሞ አንተ ዝም ብለህ የማይሸት ነገር ይሸትሃል፣ የሌለ ነገር ታያለህ። ምን ደኛል ወይ ልጅ እኛ ሙሽ እንደናንተ ፍርኖ ዳቦ ከነሻ እየበላን ያደገ መሰለሽ? ለምን ትስቃለሽ? አጎቴ አንተ እኮ በጣም አስቂኝ ነህ። ለዛ እኛ ወተት ከነማሩ እየጠጣ ነው ያደግነ። ስለዚህ የኛ አፍንጫ ሩቅ ነው የሚሄዱ። እንደናንተ በፍርኖና በካሜራን ያደገ ልጆች አይደለ ነው። ወይ ተው አጎቴ። አሁን ማን ነው መጣ እዚህ? እንዴ ማን ይመጣል? አንተ ደግሞ ማንን አየ? ይኸውልህ ለማንኛውም እኔ የሆነ ሰውዬው መንገድ ላይ አግኝቼ ነበር። አንተ ደግሞ ሁልጊዜ ሰው እንዳገኘህ ነው። ስማማ የሆነ ነገር ለነገር ፈልጌ ታውቃለች። ሱቅ ያለና ስድስት መኪና ያለው ልጁ የትኛው ነበር? ይሄ ጉረኛው ብዛታች ሰፈር ያለው አንቺ ዝበል። ይሄ የተከበረ ሰውዬው ነው። ስለ እሱ ወሬ እኔ መስማት አልፈልግም። ሲጀመር ልጁ የሆነ ዱርዬ ነገር ጁ ምንድን ነው አንቺ? ስድስት መኪና ያለው ዱርዬ መቼ ስድስት መኪና ይገዛል እንዴ? እንደውም ለብድር ራሱ ለኔ ጥሩ ነው። ሱቅ አለ ሰውዬው ፍቃዱ በእና መጣለ እንዴ አጎቴ? አይደለም ሱቅ ለምን ፕሌን አይኖረውም? እኔ ስለሱ ምን አገባኝ? አሁን እኔ ምልስ ስለኔ ጉዳይ ላናገር ማናገር ነገር አለኝ? እኔ ራሱ ስለሱ ጉዳይ ማናገር ነገር አለኝ እንዴ? ልጁንማ እኮ ሻወኩት። ግን ምን ያደርግልኛል እሱ? እኔ ስለሱ ምታወራኝ አውቀዋለሁ። ልጁ ነው አውቀው ጉዳይ ማማከር አለኝ አጎቴ። እኔ እኮ የሚያወራው ስለ አንቺ ጉዳይ ነው። ስለኔ? አዎ አጎቴ ይኸውልህ፣ የኔ አደቂቃ ራሱ አይፈጅም እና ደግሞ እንድታዳምጠኝ እፈልጋለሁ። እሺ ዳምጥሻለሁ፣ አውራ። ይኸውልህ አጎቴ ምን መሰለህ፣ አውቃለሁ እንዳሳደግከኝ አንተ። ግን አጎቴ ታውቃለህ፣ አንተ እንደ አባቴ ማለት ነህ፣ እንደ እናቴም ነህ እንጂ እንደ ወንድሜም ራሱ። ግን ልነግርህ ያሰብኩት ጉዳይ በጣም ነው እኮ የምወድህ፣ በጣም አከብርሃለሁ። ግን ምንድን ነው መሰለህ? ምንም አልመሰለኝም። እንዴ ይኸውልህ አጎቴ። ምኑን? ኧረ እንደዛ አይደለም። ምንድን ነው እንደዛ የምትጠማጠመው? እንደዛ እንደ ገንፎ አለ እዛ። ይሄ እኔ ሲያይ ምንም የለም። ምንድን ነው ወሬን እንደ ገንፎ እንደዛ እያረግሽ ወሬ የምትገነፍ አንቺ? ዛሬ ገንፋን ገነፈ። ቀጥታ ወደ ጉዳዩ ግቢ። አልገባሽም? እንዴት ሲቃለች ይኸውልህ አጎቴ። ወይኔ ምንድን ነው የሚያዩ? እኔን ስማኝ ነው የምልህ። እንደዛ አትልም ታዲያ? ቆንቅ እንደዛ አትልም ታዲያ? ይኸውልህ አጎቴ። ምኑ? ይኸውልህ በቃ እኔን ስማኝ ልንገርህ። እንደዛ ቀጥታ እኔን ስማኝ በለ። ይኸውልህ ማለት ይኸውልህ ማለት እንደዛ ማለት ወይ አጎቴ? እሺ በቃ ይኸኝ እኔን ይኸውልህ ይኸኝ አጎቴ ይኸውልህ እሺ አይ ምንድን ነው አሁን ከዚህ በላይ ምን አንቺ እንደማይ ትፈልጋለሽ? የሆነ የምወደው ልጅ አለ ላገባ ነው። ሃ አዋ
እኔ አንቺን አሳድጌ በእኔ ክብር አይጠበቅም እንዴ? አንቺን ራስሽን ታድራል። ይሄ ነው አይደለም ጆሮ ማቆረጥ ይባላል። እዩ ለሀጎቴ እነዛ እኮ አይደለም እኔ እኮ አሁን እሱ እኮ ሽማግሌ ልላክ ብሏል እና እንትን ላስፈቅድ ብዬ ነው እንጂ እኮ እኔ ምንም አላደረግኩም። በዛ ላይ ልጁ በጣም ጥሩ ልጅ ነው፣ የተማረ ነው እና በቃ እኔ ደግሞ ወድጀዋለሁ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ይልጁ የተማረ ቢሆንስ? እሱ የተማረው ፊደል እኛ ማንበብ እንችላለን? አይችል። ትምህርቱ የእሱ ብቻ ነው፣ እሱም ብቻ ነው። ይሄ አይሰማም፣ አይወደድም። እሱ የተማረ ኤቢሲዲ ብሎ የተማረ እኛ ምን ይጠቅማል? አይጠቅምም። እኔ ስንት የኛ ልጆች የተማሩ የለም እንዴ? የተማረ ከሆነ እሱ ሄዶ ትምህርት ቤቱ ሌላ ልጆቹን ያስተማሩ ካለ እንደነ ያስተማሩ እንዴ? አጎቴ ምንድን ነው የምልህ? እሱ ሽማግሌ መላክ ይፈልጋል እንዴ? እንዳላክ ይበል። አሁን ሜንኮሎጂ፣ አሁን አለሙ በሜንኮሎጂ ስር ነው አለች። ሜንኮሎጂ በስቷል አሉ። ምንም አላልኩም። እሺ ጫሽ። አይዋ ሜንኮሎጂ እሱ በስቷል አይደል? የተማረን አንፈልግም እና ሜንኮሎጂ ሞልቷል። ስለዚህ እኛ የምንፈልጉ መኪና ያለው ሱቅ ያለው ሀብት ይሄን ያለው ነው የምንፈልጉ። እንዴ አጎቴ ምንድን ነው የምታወራው? እኔ ልጁ በቃ እኔ ልጁ ይወደኛል፣ እኔ ወደዋለሁ። ሽማግሌ ላክና ዳረኝ በቃ ልጁ። እሺ ለማንኛውም ይላክና ጉዳዩን ልጁ ምን እንዳለ ምን አይነት ሀብት እንዳለ ምን አይነት ሜንኮሎጂ እንዳለ እና ያለና ከዛ በኋላ እንወስናለን። ይምጣና ጉዳዩን እናጣራለን። በቃ እሺ፣ እነግረዋለሁ እኛ አጎቴ። እሺ ይመጣል። እሺ ቶሎ ነኝ። ሄሎ ቶሎ በል እስቲ፣ ና እፈልግሃለሁ። ቶሎ በል ሀደራ አሁኑ ና እስቲ ቶሎ በል። ይግቡ ይግቡ ይግቡ። ሰላም አለይኩም። ወአለይኩም ሰላም። ጠርፌ የጠራህ ለምንድን ነው? ጉዳዩ ትልቅ ነው። ይኸውልህ የኔ ልጅቷ፣ ይሄ ማናገር የማይከብድ ነገር ነው። ዛሬ የጠራሁት ልጄን ለማግባት ሽማግሌዎች ይመጣሉ፣ እኔን አግዞ እንደምናገር ፈልጌ ነው። ማንን ነው ማግዞ? እኔ ነኝ ማገዘ? አዎ ሰው ስለሚመጣው ሽምግልና ታግዘኛለህ? አዎ እንደምታግዝኝ ነው አንተን የጠራው። ደግሞ ሀደራ ላንተም ሽምግልና ውስጥ ልጁ ትልቅ ብር እንዳለው፣ ምን አይነት ሀብት እንዳለ፣ ምን አይነት ጸባ እንዳለ፣ ሁሉም ነገር እንደዛ ጠንቅክ ታረጋለህ። እንደ ድንጋ እምቢ ካለ ደግሞ ጥሩ ነው። ይገባል መሰለኝ የእኔ ሀሳብ። ምን ያልኩት እምቢ ማለት የፈለግኩት የሆነ ሰውዬው አለ፣ ሀብታም ነው፣ 6 መኪና አለ፣ 3 ሱቅ አለ፣ በሜንኮሎጂ የተለካ ነው አለ። ለሱ እሰጣለሁ ብሎ እሷ ሌላ ወደደች። ስለዚህ ነው አሁን በሱ መንገድ የመጣው ሰውዬው እንደ ድንጋይ። ያንተ ልብ ምላሱ እንደ ማር፣ ልብህ እንደ ድንጋይ ሆነልኝ ለኔ ዛሬ። እሺ በጣም ሀደራ። ችግር የለም እነሱ ይምጡ እንጂ እኔ አፈርሰዋለሁ። ወደውሉ ይምጡ። እሺ ሀደራ። እሺ እናወራለን። አይ ምላሱ ልክ እንደ አባት። እሺ ተማም። ይግቡ ይግቡ። ሰላም አለይኩም። ወአለይኩም ሰላም። እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ነው? ሰላም ነን አልሐምዱሊላህ። እንግዲህ አባታችን ያው እንደሚያውቁት ዛሬ የመጣ ነው ተልከን ነው። ማን? እሺ እንግዲህ የመጣ ነው ለሽምግልና ነው። ጥሩ ነው። ያው እንደምታውቁት ልጃችን ልጆትን ወዷት ልጃችሁን ለልጃችን እንድሰጡን ብለን ነው።
ምን ችግር አለ? ሴት ልጅ የተወለደች ለወንድ ልጅ ነው። ልክ ነው። አዎ ችግር የለም። እናንተ ህግና ደንቡን የምታሟሉ ከሆነ ልጃችንን ለመስጠት ቃል እንገባለን። ህግና ደንቡን ስትሉ ምናሟላው? ምንድን ነው ማሟላት ያለብን? መጀመሪያ የሚያገባት ማን ነው? እሱ ነው ወላ እሱ? አይ ይሄ ነው የምታዩት። አዎ ቆንጆ ነው ቆንጆ ነው። ሸበላ የሆነ ልጅ ነው። ምንም ችግር የለም። እንሰጣለን። ህጉና ደንቡን ይኸውልህ፣ አጠገቤ አለው የጎሳ ባለቤት፣ እሱ ይነግሩ ሁሉም ነገር። ካሞላችሁ ምን ችግር አለ? እሺ ምን ያስፈልጋል? እናንተ ብትሉት ነገሩንና እኛ ምን ችግር ሆነና ሞላ። ህግና ደንቡ ምን አለው? መኪና አለው? ቤት አለው? ልጅቷን ማስተዳደር ይችላሉ? ይሄንን ነገር የምታሟሉ ከሆነ ለመስጠት ነው አላልንም። ምን ችግር ነው? አዎ ከባንክ ለብቁ አይሰጥም። ከባንክ ስንት ገንዘብ እንዳለ፣ ስንት መኪና እንዳለ፣ ሱቅ ምናምን አለ፣ በትምህርት ደረጃ ዩኒቨርሲቲ ገብቶ የወጣ መሆን አለበት የኛ ልጅ ለማለት። ልክ ነዎት። ልጁ ያለውን እንግዲህ ልንገሮት። እሺ ጥሩ ጭንቅላት አለው። የጭንቅላት ሀብታም ነው። የተመራመረ ነው። ዩኒቨርሲቲውን የጨረሰ ነው። የተመረቀ ነው። ይሄ ሁላ ነገር አለው። ተመርቋል። ልጆትን ካገባ በኋላ ስራ ይጀምራል። ለጊዜው ምንም ስራ የለውም። ከዛም በኋላ ስራ ከጀመረ በኋላ አፍተም እንደሆነ መኪናውም እንደሆነ ቤቱም ሁሉ ነገር ይጠይቃችሁት ይመጣል። ከዛ በኋላ ዋናው ፍቅር ነው። ፍቅር ደግሞ አለው። ከልጆት ጋር ይዋደዳሉ። አይዋ እውነቱን ነው እውነቱን ነው። አንተ ያልከው ልጁ እኮ ከብሩ በላይ የራሱ ጭንቅላቱ ከብር የማይገኝ ጭንቅላት አለው። ይሄ ማኩል እኮ የእሱ ጭንቅላት እኛ በትብጤ ምንጠጣለ አንድ ዳቦ ሊገዛ ይችላል። የእሱ ጭንቅላት ለእኛ ምንም ጥቅም የለም ይመስለኛል። ለማንኛውም አንተ ይሙላል እንዴ? እኛ የእሱን ጭንቅላት በትብጠን አንበላው? ልጅቷ የተማረ ብንፈልግ ትምህርት ቤት አናስገባትም እንዴ? እንዴ እኛ በዚህ ነገር አንስማማም። ከነጨራሹ ነው አንስማማም። ትስማማለህ አንተ? የእሱ ትምህርት አሁን እሱ ተምሯል ብለህ እኔ አንተ ስለተማርክ እኔ ወረቀት ሊያንበብ ይችላል? አልችልም አልችልም። ለምን አገባህን? የእሱ ጭንቅላት እባኮትን ለምኖታለን። ልጆትን ስቶ እንላለን። ሀብቱን በኋላ ይመጣል። አይ ወማጣ አስተሳሰባችሁን አስታግና ልጆትን ስቶ እኔ አልስማማም አልስማማም። ልጄ ይኸውልህ ጭንቅላት ካለ እኔም ጭንቅላት አለ። ይኸውልህ እግሮ ስር አይሆንም አይሆንም አይሆንም። ይኸውልህ እምቢ ብንላን አልተስማማን እምቢ ብንላን ልጅቷን ለእናንተ አንስት ውጡልኝ ውጡልኝ። በስነ ስርዓት ዱላ ከፈለጋችሁ ውጡልኝ። አንቺ ሀያት ሀያት እኮ ነሽ። ሀያት አንቺ ሀያት። አቤት። ነይ ቁጭ በል። አጎቴ ግን ምንድን ነው ያደረከው? ይኸውልህ ያደረኩት ምንድን ነው ታውቃለህ? ልጁ ዜሮ ነው። ልጁ መናጢ ደሃ ነው። እንዴ ይሆና ምንም ነገር የለም። ቢሆንስ እንዴ ቢሆንስ አጎቴ እኔ ብይሄል እንዴ ልጅና ልጅ እንዋደዳለን። ለምንድን ነው እንደዛ ብለህ ያባረርካቸው? ፍቅር ብቻ ትበላላችሁ ልጄ። ፍቅር ዱቄት አይሆንም፣ ዳቦ አይሆንም፣ ምሻይ አይሆንም፣ ስኳር አይሆንም። ፍቅር አጎቴ እኔ እኮ ብያለሁ፣ ምንም ችግር የለውም። እኔ ካገባሁት በኋላ የምኖረው እኔ ነኝ። አንተ ምን አስጨነቀ እና ለምንድን ነው አንተ? ቆይ ብር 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 ብቻ ነው የምታየው እንዴ አጎቴ? የሚያገባኝ እኔ ነኝ። አንተ ምን አስጨነቀ? እኔ ምንም ልብላ ከሱ ጋር? ለምን እንደዛ አድርገህ ታባረራቸዋለህ? አይሆንም ብያለሁ። አይሆንም። እንዴት አይሆንም? በቃ ሁለተኛው ከሱ ጋር አንቺ ከሱ ጋር
ካወራሽ አንቺን ካየው ጆሮሽን ነው የምቆርጥ። አይ አልቶሽ ባፈልግን በቃ ብያለሁ። እችልም እንዴ? አንተ የፈለከው እዚህ ለምታቀው ልጅ ታዲያ እኔ ልጅ የለ ደሃ ለምስኪ ለማኝ ልጅ በቃ እንደዛ ነው ብያለሁ። ምን ችግር አለው? እኔ ከወደድኩትስ? አንቺ ከወደድሽ ፍቅርሽም ነው የምትበይው። ስማው እንዴ እንደዛ ነው ያኛ ዳሙ ባለፈው እኔ ለንቺ የነገርኩ እሱ ልጅ ላይ መኪና ማልወደው መኪና ጸባዩ አፍቱ ጭንቅላቱ እኔ ራሱ ገቢና አስገብቶ እስከ ቤት የሸኛኝ ሰውዬው እኮ እና አንድ ከመኪና ብቻ ስለሰኛ ወይ ሀብት ስለላለው ለሱ ድሬን ስለፈለክ ነው ያበላሸው አይደል? እኔ አንቺ እሱ አንቺ እሱን ካገባው አንቺ አምታፍት ይሆናልሽ። ለዱቄት አትቸግር ለዲስት አትቸግር እሱ ሰውዬው አንተ ምን ስለው ያልፈልገው ማላገባ አላገባ። ይኸው አጎቴ አንድ ነገር ልንገርህ፣ ይሄ የምትለውን ልጅ አላገባም። ቁሜ እቀራታለሁ እንጂ እሱን አላገባም። አንተ እንደምትፈልገው አዎ አላገባም። ምን ትሰማለሽ እንዴ? ቆመሽም ቀራሽ ተኝቴሽም ቀራሽ ታገባለህ ብያለሁ ታገባለህ። አሁርቢ ሄሎ ሰማሽ አይደለ? አባትሽ በጣም ማሳፈረኝ። ስለዚህ እኔ ለመሄድ ወስኛለሁ። ምንም ማድረግ አልችልም። እንዴ እንዴት ነው ጥለኸኝ የምትሄደው? ያ ሁሉ ነገር ብለኸኝ እንዴት ጥለኸኝ ትሄዳለህ? እኔ አሁንም ቢሆን አልካድኩሽም። እናንተ ናችሁ እንጂ እምቢ ያላችሁት። እንዴ እኔ አጎቴ ነው እንጂ እኮ እምቢ ያለው። እኔ እምቢ አላልኩም። አንተ ታውቅ የለ እንዴ? እንዴ እሱ እኮ የሚፈልገው ለሆነ የሚያውቀው ልጅ አለ። እሱ ሀብታም ነው፣ ለእሱ ነው ሊድረኝ የሚፈልገው። እኔ ደግሞ እሱ ማግባት አልፈልግም። ስለዚህ ከአንተ ጋር የትም ቦታ ቢሆን እኔ አብሬ የሚሄድ ነው የምፈልገው። በቃ እኔ ራሱ ጠፋለሁኝ። ከአንተ ጋር የመሄድ ነው የምፈልገው፣ የትም ይሁን። ይዘኸኝ ጥፋ። እሺ እንደዛማ ከሆነ አሪፍ ነው። ለምን ነው እምቢ አለን? ስለዚህ ያለን አማራጭ መጥፋት ነው። እሺ በቃ ዛሬውኑ ሽና እና እናውሰደኝ። እሺ በቃ መጣሁ፣ አሁን ደርሳለሁ ቤትሽ። ይው አቆተ ለባሩ ሰላም ወራ ማለት ሰላም ምንድን ነው? ደብዳቤ ነው? አዎ ደብዳቤ ነው። እስቲ አንብብልኝ ልጅ። እኔ አልችልም ማንበብ። ጆሮቹን ከፍታቸው አዳምጡ። እሺ እኔ ልጅ የማፈቅረውን ሰው አድሩትም ስላሉኝ ከፍቅረኛዬ ጋር ጠፍቻለሁ። አጎተ እኔ ውድ እንዳታስበ እነሱቻ እሷ ልጅ ብቻ አያልህ አያት ልጅ ወይ አፋጭ ማለት ነው። ወይኔ ወይኔ ልጅ ወይኔ ወይኔ ልጅ ወይኔ ልጅ ወይኔ ልጅ እስካሁን እኔ አንቺን እየጠበቅኩ ከነ ድንግልና ድንግልና ይዘሽ ወይኔ ልጅ ላፍታም ልጅ ልድልሽ የነበረን ድንግልና ይዘሽ